በጣም ደህና ነኝ። ዛሬ የማሳያችሁ እንዴት የቪዲዮ መግቢያ የሚሆን ኢንትሮ መስራት እንችላለን የሚለው ነው። መጀመሪያ ሁላችንም ወደምናውቀው ወደ ታይም ማስተር እንገባለን። ከዛ ፕላስ የምትለው ምልክቷን በመንካት 16:9 አድርገን እንመጣለን። ከዛ ሚዲያ የሚለውን ነክተን ለኢንትሮአችን የሚሆን ባክግራውንድ እንመርጣለን። የፈለጋችሁትን ከለር መምረጥ ትችላላችሁ። እኔ እዚህ ጋር ቀይ እመርጣለሁ። እዚህ ጋር የባክግራውንድ የሚቆየውን ሰዓት ማስረዘም ትችላላችሁ። ከዛ የቻናላችሁን ፎቶ ወይም የምትፈልጉትን ፎቶ ለማድረግ ለየ የሚለውን ኢሜጅ ከዛ እንመርጣለን ፎቶ። ከዛ እዚህ ጋር በምን አይነት ሳይዝ የሚለውን ለማድረግ ክሮፒንግ የሚለውን በመንካት ማስክ የሚለውን ካበራን በኋላ ሸፉን እንመርጣለን። ብዙ አይነት ሸፍ አለ እዚህ ጋር። እኔ የተመቸኝ ሰርክል ነው። እናንተ በፈለጋችሁት ማድረግ ትችላላችሁ። እዚህ ጋር ሎኬሽኗን ከላይ እንወስዳታለን። እዚህ ጋር ወደ ታች እኩል ማድረግ አለብን የፎቶአችን የሰዓት ጊዜ። ከጽሁፍ የቻናላችን ጽሁፍ ለማስገባት ሌየር የሚለውን ነክተን ቴክስት እዚህ ላይ እየፈለጋችሁትን ማለት ትችላላችሁ። ለምሳሌ ጽፈን ስንጨርስ ኦኬ የሚለውን እነካዋለን። ከዛ እዚህ ጋር ሳይዙን ማታለቅ ማተነሽ እንችላለን። እንደዚህ እዚህ ጋር ከለር መምረጥ እንችላለን። ከለሩ በፈለጋችሁበት ከለር ማድረግ ትችላላችሁ። እኔ ቢጫ አድርገዋለሁ። ከዚያ ቦታውን እናመቻቸዋለን። ፎንቱንም መቀየር ትችላላችሁ እናንተ እንደተመቻችሁ። ከዛ ታይትል መጻፍ ከፈለግን ወይም ስለ ቻናላችን የምንለው ነገር ካለ አሁንም እዚህ ላይ ሌየር የሚለውን በመንካት ቴክስት ከዚህ ላይ እንጽፋለን። የፈለጋችሁትን ነገር መጻፍ ትችላላችሁ። እኔ ከጨረስን በኋላ ኦኬ ብለን እዚህ ጋር ቦታዋን ከታች እናደርጋታለን። አሁንም ከለርን መምረጥ እንችላለን። በፈለጋችሁበት አይነት ብዙ ከለር አለ። በፈለጋችሁት ማድረግ ትችላላችሁ። እኔ ቢጫ እመርጣለሁ። ከዛ እዚህ ጋር እኩል እናደርገዋለን ከባክግራውንዱ ጋር ከኢሜጁ ጋር ሁሉንም እኩል እናደርገዋለን። ከዛ እዚህ ላይ ፎቶአችን ሲገባ ወይም ስማችን መቀየር እንችላለን። ፎቶአችን ሲገባ ምን አይነት ይሁን የሚለውን ኢን አኒሜሽን ውስጥ እንገባለን። ከዛ ፌድ ይሁን ወይ ፖፕ ይሁን ወይ ስላይድ፣ ብዙ አይነት አማራጮች አሉ። እነሱን ማድረግ ትችላላችሁ። እኔ ፖፕ የሚለውን እመርጣለሁ። እዚህ ጋር ቀስ ብሎ ይምጣ ወይስ ፈጥኖ ይላችኋል። በፈለጋችሁበት ማድረግ ትችላላችሁ። እኔ እዚህ ጋር አንድለዋለን። አሁንም የቴክስታችሁ አገባቡን ትጽፋላችሁ። አሁንም ኢን አኒሜሽን ከሚል እንገባለን። አገባቡን ትመርጣላችሁ። ለእኔ ይሁን።
አሁንም እንደዚህ ኢን አኒሜሽን ከሚለው በመግባት መቀያየር እንችላለን። እኔ እንደዚህ አደርጋለሁ። ከዛ እዚህ ላይ ሲወጣ ይላል አወጣጡ ሲጨርስ ኢንትሮአችን ሲጨርስ አወጣጡን አሁንም አውት አኒሜሽን በማለት እንመርጣለን። ብዙ አይነት ነው ያለ። እኔ ስኬል አፕ አድርጌዋለሁ። እናንተ ብትፈልጋችሁት ማድረግ ትችላላችሁ። አሁን ይሄንም ቴክስታችንም አውት አኒሜሽን እያልን እንመርጥለታለን። ይህን መምረጥ እንችላለን። እኔ እንደዚህ አድርጌዋለሁ። አሁንም ሌላኛው ቴክስታችንን አውት አኒሜሽን በማለት እንቀይረዋለን። ለኔ እንደዚህ ነው። አላ ሬት የሚለውን እንነካዋለን። አውዲዮ ዘፈን ማስገባት ከፈለግንም አውዲዮ የሚለውን በመንካት ማስገባት እንችላለን። አሁን ፕሌይ እንበል። እንዳያችሁት ምርጥ ኢንትሮ ነው። ይህንን ቪዲዮ ከወደዳችሁት ላይክ፣ ሰብስክራይብ ማድረግ እንዳትረሱ።